አስባለሁ። አማራ እንደ አማራነቱ እንዲደራጅ የሚፈልግ ኃይል አለ። ከተደራጀ ደግሞ ኢትዮጵያን ይበትናል የሚልም ሌላ አካል አለና እርሶ አማራ መደራጀት ነው ወይስ እንደ ኢትዮጵያዊነት ብቻ ማሰብ ነው የተሻለ ብለ ያስባሉ? የትኛው ወገን ላይ ነው እሱ ያሉት? ወዚያው አደረጃጀት ከግዙ ጋር የሚነሳና የሚመጣ ነው። እኔ አማራ ነኝ፣ ፈለኩም አልፈለኩም እንደ አማራ እንድደራጅ እንዳስብ እየተገደድኩ ነው። ሌላ ቦታ ሄጄ እኔን የሚመስለኝ እኔን የሚያስተናግድ ሁኔታ ካጣው እኔን የሚመስሉኝን ወገኖች ፈልጌ መነጋገሬ እና የሚታዩ ሁኔታዎችን እና ችግሮችን ለመፍታት መታገል አይቀርም። ስለዚህ አሁን ያለው ሁኔታና መድረክ ይሄን የሚያስተናግድና የሚፈቅድ ነው። ስለዚህ እንደ አማራ መደራጀት በዚህ ሰዓት በእጅጉ ያስፈልጋል። ለአማራ ብቻ ሳይሆን ለኢትዮጵያዊነትም ጭምር ማለት ነው። ምክንያቱም ሌሎች ኢትዮጵያን ወንድሞቻችን በዚያ መንገድ መደራጀት አምነውበታል። ከዚያ ውጭ መደራጀት በተለየ መንገድ እና በጥያቄ መልክ ውስጥ እየገባ ነው ያለው። ሶ የቆዩት ወገኖቻችን በኢትዮጵያዊነት ላይ ደክመው አልፈዋል። የእነሱ አሻራና ውጤትም አሁን እኛን ኦልሬዲ እያገዘንና ያው እየገፋን ያለው። ስለዚህ እኛ አባቶቻችን በሄዱበት መንገድ ልን እዚህ ብንል ጊዜውና ወቅቱ አያስተናግደንም፣ አያግዘንም። ይሄ ካላገዘን ደግሞ እንደ አማራ ማሰብና መደራጀት የግድ ነው። እንደ አማራ ስንደራጅ የተለያየ አመለካከት ሊኖረን ይችላል፣ የተለያየ አስተሳሰብ ሊኖረን ይችላል። ይሄኛው በእኔ እምነት በሁለተኛ ደረጃ መታየት አለበት ብዬ አምናለሁ። አሁን የአማራን ሕዝብ እንደ አማራ አንድ አድርጎ ማቆምና የክልሉን ፍላጎት ወይም ደግሞ የዘሩና የብሔሩን ፍላጎት አሟልቶ በሀገር አቀፍ ደረጃ የሚገኙ የፖለቲካ ክፍተቶችን የሚሞላ አቅም ሆኖ እንዲገኝ ማድረግ ነው። ጠንካራ አማራ ከተፈጠረ ጠንካራ ኢትዮጵያ መፍጠር ይቻላል ባይ ነኝ። ተበታትነን ሳይሆን ተደምረን ተደማምጠን ልዩነቶች እንኳ ቢኖሩ ለሀገርና ለብሔሩ ደህንነት ስንል ለሀገራችንም ስንል ተቻችለን የግላዊ ፍላጎታችንን ሁሉ ወደኋላ ወይም ደግሞ ሁለተኛ ደረጃ አስቀምጠን ልናየው እንችላለን። መደራጀቱ በእጅጉ በዚህ ወቅት በተለይ አስፈላጊ ነው ብዬ አምናለሁ። ወቅታዊም ብቻ ሳይሆን በፍጥነት ይህንን ጥያቄ በተገቢ መንገድ ማስተናገድና መመለስ አለብን ብዬ አምናለሁ። ሌሎች በተለየ መንገድ ሊያነሱት ይችሉ ይሆናል። አማራ በአማራነቱ አስቦ የሚያውቅበት ጊዜ ብዙም አይሰማኝም፣ አይታየኝም። ምክንያቱም ያው ይሄ ከቤተሰብ ከእምነታችንም ተነስቶ በኢትዮጵያዊነት ላይ ነው እየተሰበክን የመጣ ነው። ወላጆቻችንም ይሄን ነው እያስተማሩ ነው የመጡት። የእምነት አባቶቻችንና ተቋሞቻችን ይሄን እየነገሩን ነው የመጡት። ስለዚህ እኔ ከዚህ ሀሳብ ውጭ ልሆን አልችልም። ግን አሁን ይሄኛውን አስተሳሰብ ሽክሽክ ተደርጎ በአካባቢ እንድናስብ ተገደናል። ምክንያቱም በዘረኞች ምክንያት አንዱ ጫፍ ወጥቶ አማራ ጠላት ነው ካለው አማራ ወዳጅ ነው ካላለው ሶ ያ በተለየ መንገድ የሚታየው ወገን ግን ደግሞ ባለፈው ስርዓት ተጠቃሚ ያልነበረ እንደሌላው ህዝብ እጅግ ተጎጂ የነበረ ወገን ከሀገሪቷ ምንም ትሩፋት ያላገኘ ግን ደግሞ በኢትዮጵያዊነቱ ብቻ ዝም ብሎ የኖረ አማራ በየትኛውም ተጠቂ እና የበለጠ ጉዳቱ የሚከሰትበትና የሚታይበት ወገን ከሆነ ሊደራጅና ይህንን ነገር ሊቋቋም የግድ ነው። ስለዚህ የእኛ ምርጫ ሳይሆን ጠላቶቻችን የመረጡት ወይም ደግሞ የኢትዮጵያን አንድነት የማይፈልጉት ወይም ደግሞ ከዚህ ኪሳራ እናተርፋለን ብሎ የሚያስቡ የዘመኑ መሐንዲሶች ያስቀመጡልን መስፈርት ነው። ሰው ወደ ተሻለ ነገር መሄድም ካለብን ይህን መስፈርት ረግጠን ወይም ደግሞ አሻሽለን ነው መሄድ ያለብን። ሰው መጀመሪያ እንደ አማራ መደራጀት አለብን፣ መቆም አለብን። የፖለቲካ ልዩነቶቻችን ሁሉ አስተካክለን አንድነት እንኳ ዋናው ልዩነታችን እንኳ ቢኖረን ልዩነትን ሁሉ አቻችለን እንደ ህዝብ ግን ጠንካራ ህዝብ አድርገን መውጣቱ እጅግ ወቅታዊም ነው፣
ከዚያም በላይ ማሰብ ይገባል ብዬ አስባለሁ። ሰው ለጠንካራ ኢትዮጵያ፣ ለዲሞክራሲያዊ ኢትዮጵያ፣ ሁሉም ለሚቻቻሉበት ለሚከባበሩበት ኢትዮጵያ አስተዋጽኦ ማድረግ የምንችለው እንደ አማራ ስንቆምና ስንጠናከር ነው ብዬ አስባለሁ። እና ይሄ በእጅጉ አሁን ልናልፈው የማንችል የምንሻገረው እንኳን የማንሻገረው አደረጃጀት ነው።